ሰላም የተወደዳችሁ የኢትዮ ቲኤምዚ ቤተሰቦች፣ በዛሬ ቪዲዮ ሚስጥር ድራማ ላይ የምናቃተን የመልክን አስገራሚ እውነተኛ ህይወት ታሪክ ይዘንላችሁ መጥተናል። ግን ከዛ በፊት መልክን የምትወዱ ኮመንት ላይ አንድ ቁጥርን ጻፉልን፣ በተቃራኒው የማትመቻችሁ ካላችሁ ደግሞ ሁለት ቁጥርን ኮመንት ላይ ጻፉልን። እንዲሁም ለኢትዮ ቲኤምዚ አዲስ የሆናችሁ ኢትዮ ቲኤምዚ ሰብስክራይብ በማድረግ እና የደውል ምልክቷን በመንካት በየጊዜው ለቀው ቪዲዮ ማግኘት ይችላላችሁ። መልካም ቆይታ እንዲሆንላችሁ እንመኛለን። የመልክ ወነተኛ ስሟ ቦንሱ ሳሮል ሲሆን የተወለደችው እንደ አውሮፓውያን አቆጣጠር መጋቢት 23 1991 በርሶል በመተባል የቱርክ ከተማ ውስጥ ነበር። የመልክ እድሜ 29፣ ቁመት 1.63 ሜትር፣ ዜግነት ቱርካዊ፣ ስራ ተዋናይትና ሞዴል ነች። መልክ የቱርክ ወጣት ተዋናይ ስትሆን ከትወና ስራ በፊት መልክ የመጀመሪያ ደረጃ ትምህርት ካጠናቀች በኋላ በስነ ጥበብ ክፍል ማራማራ በመትባል ዩኒቨርሲቲ ተምራለች። መልክ ወደ ትወና ዓለም የተቀላቀለችው የእህቷን ፈለክ ተከትላ ነው። መልክ በመጀመሪያ በአሜሪካ ተከታታይ ድራማ ፕሪቲ ላይስ በተሰኘ ድራማ ተወስዶ የተሰራውን ታቲሊ ኩኩሉ ያላንችሪ በሚባል ተከታታይ ድራማ ለመጀመሪያ ጊዜ መተወን ችላለች። እንዲሁም መልክ እስካሁን ድረስ ከ8 በላይ ተከታታይ ድራማዎችንና ፊልሞች ላይ መተወን ችላለች። ወደ ፍቅር ህይወቷ ስንመለስ መልክ ከረጅም ጊዜ ፍቅረኛዋ ከሃኪን ቦስ ጋር ተጋብታለች። በትዳራቸው መካከል ግጭት መከሰቱን የሚገልጽ ዘገባዎች ቢኖሩም የመልክ ባል ግን በቃለ መጠየቅ ላይ ሲጠየቅ ግጭት እንደሌለና ትዳራቸው ጥሩና የተረጋጋ መሆኑን ተናግሯል።